ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። ከኢቢሲ ከሰዓቱ ዜናዎች ጋር አልጋንሽ ተካነኝ። አርስተ ዜና አስቀድማለሁ። የጥቁር አንበሳ ስፔሻላይዝድ ሆስፒታል በቅርቡ በጀመረው የልብ ህክምና እስካሁን ወደ ውጭ በመሄድ ሊወጣ የሚችለውን 150 ሚሊዮን የሚጠጋ ብር ማዳን መቻሉን አስታወቀ። የተለያዩ ሀገራት በቀይ ባህር ቀጠና ላይ ፍላጎታቸው እያደገ መምጣቱ በአካባቢው ያለው ፖለቲካና ኢኮኖሚ መነቃቃቱን የሚያሳይ መሆኑን የዘርፉ ባለሙያዎች ገለጹ። በተጨማሪም ትክክለኛ ያልሆነ አልማዝን እውነተኛ በማስመሰል ከአንድ ግለሰብ 6 ሚሊዮን ብር የተቀበሉ ግለሰቦች በቁጥጥር ስር መዋላቸውን የተመለከተ ዜናም ይኖረናል። አብራችሁን ቆዩ። የቻይናው ላኪ ቼን ሊሚትድ ኩባንያ በ2 ቢሊዮን ዶላር በኢትዮጵያ በኃይል ዘርፍ መሰማራት እንደሚፈልግ አስታወቀ። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በኩባንያው ሊቀመንበር የተመራውን ልዑክ በጽህፈት ቤታቸው ተቀብለው አነጋግሯል። የኩባንያው ሊቀመንበር ቻንግ ታንክ ጆኤል ኢትዮጵያ በአፍሪካ ገበያ ውስጥ ትልቅ ሚና ካላቸው ሀገራት አንዷ በመሆኗ ኩባንያው በሀገሪቱ በኃይል ዘርፍ ለመሰማራት መምረጡን ገልጸዋል። የቻይናው ላኪ ቼን ሊሚትድ ኩባንያ በ2 ቢሊዮን ዶላር በኢትዮጵያ በኃይል ዘርፍ መሰማራት እንደሚፈልግ አስታወቀ። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በኩባንያው ሊቀመንበር የተመራውን ልዑክ በጽህፈት ቤታቸው ተቀብለው አነጋግሯል። የኩባንያው ሊቀመንበር ቻንግ ታት ጆኤል ኢትዮጵያ በአፍሪካ ገበያ ውስጥ ትልቅ ሚና ካላቸው ሀገራት አንዷ በመሆኗ ኩባንያው በሀገሪቱ በኃይል ዘርፍ ለመሰማራት መምረጡንም ገልጸዋል። We have a very good meetings with his excellencies. ከጠቅላይ ሚኒስትሩ ጋር ጥሩ ውይይት ነበረን። ለኛ ኢትዮጵያ ጥሩና ምቹ ሀገር መሆኗን አይተናል። ኢትዮጵያ በአፍሪካ ገበያ ትልቁን ሚና ከሚጫወቱት ውስጥ አንዷ እንደምትሆን እናምናለን። እናም በዚህ ተስፋ ሰጪ እድገት ውስጥ በኃይል ዘርፍ መዋለ ንዋያችንን ማፍሰስ እንፈልጋለን። ምክንያቱም ለመጣኔ ሀብት እድገት ወሳኝ ከሆኑት ጉዳዮች መካከል ዋነኛው ኃይል ነው። በዚህ ዘርፍ በመሰማራት የሀገሪቱን እድገት መደገፍ እንፈልጋለን። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ኩባንያው በፍጥነት ወደ ስራ መግባት እንዲችል ከዘርፉ ኃላፊዎች ጋር ውይይት እንዲደረግ አቅጣጫ ማስቀመጣቸውን ውይይቱን የተከታተሉት የጠቅላይ ሚኒስትሩ የሚዲያና ሕዝብ ግንኙነት ዴሊቨሪ ዩኒት ሚኒስትር አቶ ዛዲግ አብርሃ ተናግረዋል። ይሄ ካምፓኒ በጣም ግዙፍ እና ውቅ የሆነ ካምፓኒ ነው። ከፍተኛ የሆነ የመዋለ ንዋይ አቅምም አለው። ኢትዮጵያ ውስጥ በኢነርጂ ሴክተር 2 ቢሊዮን ዶላር የሚያክል ገንዘብ ኢንቨስት ለማድረግ መዋለ ንዋይ ይዞ ነው የመጣው። ጠቅላይ ሚኒስትሩም ሀገራችን ውስጥ ያለው ምቹ ሁኔታ በካምፓኒው ሀገር ውስጥ ኢንቨስት ቢያደርግ ስለሚያገኘው ጥቅምና በጋራ አብሮ መስራት ስለሚቻልበት ሁኔታ ማብራሪያ ሰጥተዋል። ይበልጥ ውይይት እንዲደረግ ከዘርፉ ኃላፊዎች ጋር ውይይት ተደርጎ በፍጥነት ወደ ስራ እንዲገባ አቅጣጫ ሰጥተዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ለ18 ቀናት ሲያካሄድ የቆየውን ጥልቅ ግምገማ የተለያዩ ውሳኔዎችንና ቀጣይ አቅጣጫዎችን በማስቀመጥ መጠናቀቁን ትናንት መዘገባችን ይታወሳል። የስራ አስፈጻሚ ኮሚቴው ግምገማና ያስቀመጣቸውን ቀጣይ አቅጣጫዎች በተመለከተ መግለጫው እንደደረሰን እናቀርባለን። የጥቁር አንበሳ ስፔሻላይዝድ ሆስፒታል በቅርቡ በጀመረው የልብ ህክምና እስካሁን ወደ ውጭ በመሄድ ሊወጣ የሚችለውን 150 ሚሊዮን የሚጠጋ ብር ማዳን ችሏል። ይሁንና አገልግሎቱ ውስን በመሆኑ በሚፈለገው መጠን ህሙማንን እያስተናገደ አይደለም። ዮሐንስ ፍስሐ ዝርዝር አለው። አቶ ዳንኤል አምደብርሃን በገጠማቸው የልብ ህመም ሳቢያ ህክምና ለማግኘት ጥቁር አንበሳ ሆስፒታል የልብ ህክምና ክፍል አልጋ ይዘው እየታከሙ ነው ያገኘ ናቸው። እሳቸው የገጠማቸው የልብ ህመም ደግሞ ከዚህ ቀደም በሀገር ውስጥ በጣት የሚቆጠሩ የግል ህክምና ተቋማት አሊያም ደግሞ በውጭ ሀገራት የሚሰጥ ህክምና ነው። ጥቁር አንበሳ ሆስፒታል የልብ ህክምና ክፍል ከወራት በፊት በጀመረው የልብ ምታጋዥ ባትሪ በመታገዝ የሚሰጠው ህክምና መጀመሩ ግን አቶ ዳንኤል በሀገራቸው በቀላሉ ህክምና እንዲያገኙ አስችሏቸዋል። እኔ አሁን እዚህ የተሰራልኝ ስራ 40 ሺ 50 ሺ ዶላር ያስቀርማል እዚያ ብሄድ
ወይም ሌላ ሀገር ቢር ከዛ በላይ ያስጠቀኝ። እንደ አቶ ዳንኤል ሁሉ ከደቡብ ኦሞና ከሰሜን ሸዋ መጥተው በዚህ ህክምና ክፍል ተኝተው ያገኘናቸው ታካሚዎችም ህክምናው በጥቁር አንበሳ በመሰጠቱና መታከም በመቻላቸው መደሰታቸውን የሚገልጹት እጅግ ያስደስታል። እዚህ አዲስ አበባ ውስጥ እንኳን በውጭ ስናጠያይቅ 140 ሺህ ብር ያሉ ሰዎች አሉ። መክፈል አልችልም አቅም የለኝምና። እንደውም ከውጭ ስመጣ ዋካቹን የዳነኝ እዚያ ታስገቡኝ ማን ጉዳይ ሊለይ ነው ይነበረ። ግን እንደገባው 10 ደቂቃ እንኳን መጉላላት ነገር የለም። ወዲያው ተባብረው ወዲያው መዳኝ ታግዘውኝ ወደዚያው አልጋ ሰጡኝ። ያውአለሁ እስካሁን ድረስ ይተንከባከቡኝ ያሉት። በዘመናዊ ህክምና መሳሪያ በመታገዝ በጥቁር አንበሳ እየተሰጠ ያለው የልብ ህክምና ከታካሚዎች በተጨማሪ የሐኪሞችን ማቅም ያሳደገ ነው ብለዋል ባለሙያዎቹ። አቅም ግንባታው ራሱ ትልቅ ነው፣ ትልቅ አስተዋጽኦ ነው። በፊት ውጭ ሀገር ተክዶ መማርም ከባድ ነው። እሱ አሁን በዚህ በእኛ ሀገር መደረግ ተጀምሯል። ይሄኛው ብዙ ሐኪሞችን ማፍራት ይቻላል። በዚህኛው ብዙ ወጪ ሳስወጣ እዚሁ ቤተሰብ ጋር ሆኖ መማር ይችላሉ። የጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ህክምና ክፍል ባለፉት 7 ወራት እንግዲህ 70 ለሚሆኑ የልብ ህሙማን የልብ ምታቸውን የሚያግዝ ባትሪ መግጠም ችሏል። ከዚህም ባለፈ ደግሞ በዚህ ዘመናዊ በሆነ ካትራ በተሰኘ ማሽን በመታገዝ 184 የሚሆኑ ታካሚዎችን የልብ ህክምና መስጠት ችሏል። በዚህም ታካሚዎቹ ወደ ውጭ ሀገር ቢሄዱ ሊያወጡ የሚችሉትን ወደ 150 ሚሊዮን ብር ገደማ ማዳን ተችሏል። ይሄ አሁን የተገጠመልንና የተገዛልን ማሽን አጠቃላይ የወጣው ወጪ ወደ 126 ሚሊዮን ኢትዮጵያ ብር ወይም ወደ 5 ሚሊዮን ዶላር አካባቢ ነው ማለት ነው። ስለዚህ በ6ና በ7 ወር ጊዜ ውስጥ ብቻ ይሄ አሁን የተጠቀምንበት ሴቭ ማድረግ ችለናል። ወደፊት ብዙ እቅዶች አሉን። የራሳችን የሆነ የልብ ማዕከል ሆስፒታል የመገንባት እቅድ አለን። እንደዚህ አይነት ተጨማሪ ማሽኖችን የማስመጣት እቅዶች አሉን። ተጨማሪ ወደ 20 እስከ 30 የሚደርስ የጽኑ ህሙማን በሽተኞችን የምንረዳበት እቅድ አለን። አሁን ላይ በጥቁር አንበሳ 10,000 የሚሆኑ የልብ ህሙማን ይህንን ህክምና ለማግኘት የህክምና ቀጠሮ ተቀብለው ወረፋ እየጠበቁ ነው። ይህንን የህሙማንን መጨናነቅ ለመቀነስ በቀጣይ ይሰራል የተባለው የልብ ህክምና መሳሪያ ማስፋፊያ በፍጥነት ወደ ስራ ሊገባ ይገባል። በዚሁ ዜና ላይ ተጨማሪ ማብራሪያ ሊሰጡን የጤና ጥበቃ ሚኒስትር ፕሮፌሰር ይፍሩ ብርሃን እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር ቆይታ ይኖረናል። ጤና ይስጥልኝ ፕሮፌሰር። መልካም። እስቲ ያው እንደሚታወቀው የሀገሪቱ የጤና ፖሊሲ አስቀድሞ መከላከል ላይ ያተኮረ እንደሆነ ይታወቃልና እስቲ እንደው ከዚህ ጎን ለጎን በከፍተኛ ደረጃ ህክምና የሚያስፈልጋቸውና ወደ ውጭ የሚያስኬዱ ህክምናዎችን በሀገር ውስጥ ለመስጠት ምን እየተደረገ ነው? ምን ደረጃ ላይ ነን ማለት እንችላለን? እሺ፣ ከብዙዎቹ ሀገር ውስጥ ህክምና ከማይሰጡት ውስጥ አንዱ የልብ የጤና ችግር ነው። ይህንን የጤና ችግር ደግሞ በእኛ በፖሊሲያችንም መከላከል ስለሆነ ህብረተሰቡ በተለይ ከኢንፌክሽን ስለሆነ ይሄ አብዛኛው የልብ ጤና ችግር የሚከሰተው የጉንፋን የሚመስሉ ኢንፌክሽኖች በተለይ ተፋፍገው በሚኖሩ ሰዎች አካባቢ የሚከሰትና ወደ ልብ የሚዞር ስለሆነ ይህንን የጤና ችግር ግንዛቤ በመያዝ መጀመሪያ መከላከሉ ላይ ትኩረት ተደርጎ እንዲሰራ ነው የሚደረገው። ችግሩ በሚከሰትበት ጊዜ ደግሞ ህክምናውን በሀገር ውስጥ እንዲሰጥ ከማድረግ አኳያ የተለያዩ ተቋማት የዚህ አገልግሎት መስጫ እንዲሆኑ የጤና ጥበቃ ሚኒስቴር ትኩረት አድርጎ ከሚሰራባቸው ውስጥ አንዱ ይሄ ነው። በተለይ በዩኒቨርሲቲ ሆስፒታሎች ውስጥ እንደ ጥቁር አንበሳ፣ ሌላው በቅርብ በጴጥሮስ ሆስፒታል እና በመቀሌ ሆስፒታል የዚህ ማሽን የዚህ ካትላብ የሚባለው ማሽን እንዲኖር በማድረግ ብዙ ህሙማን እንዲገለገሉ እየተደረገ ነው። ቅድም በዜናው ላይ እንደተገለጸው በተለይ ባለፉት 6 ወር የተሰጠው ህክምና የማሽኑን ዋጋ የመለሰ ነው ሆኖ ነው የተገኘው። ስለዚህ በቋሚነት ህክምናው እንዲኖር ከዘመቻ ይልቅ በፊት በዘመቻ መልክ ነበረ ህክምናው ሲሰጥ የነበረው። አሁን በቋሚነት ህክምናው ከሚሰጥባቸው የጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ጥቁር አንበሳ ግቢ ውስጥ የሚገኘው የህፃናት የልብ ማዕከል፣ የጴጥሮስ እና የመቀሌ ሆስፒታሎች ናቸው። በቀጣይስ በቀሩት የሀገሪቱ አካባቢዎች የበለጠ የልብ ህክምናውንም ሌሎች መሰል ከፍተኛ ህክምና የሚያስፈልጋቸውን ህክምናዎች ለማስፋፋት ምንድን ነው የታሰበው? በአጠቃላይ አሁንም መከላከሉም ቢሆን ብዙ ሀብት እያባከነብን ያለው ብዙ ህብረተሰባችን ለወጪ እየተዳረገበት ያለው ውስጥ አንዱ የልብ የጤና ችግር ነው።
ሌሎች የጤና ችግሮች እንደ ኩላሊት ከመገጣጠሚያ ጋራ ያሉ የጤና ችግሮች፣ የካንሰር፣ የመውለድ ጋራ ከመካንነት ጋራ በተያያዙ ችግሮች ያሉትን በሀገር ውስጥ ሕክምናው እንዲሰጥ ከማድረግ አኳያ ለዩኒቨርሲቲ ሆስፒታሎች ልዩ ትኩረት ይሰጣል። በዩኒቨርሲቲ ሆስፒታሎች እንዲስፋፋ ይደረጋል። በተለይ የልብ ሕክምናን በተመለከተ በቅርቡ ስራ ይጀምራሉ ብለን ከምንጠብቃቸው ውስጥ አንዱ የጳውሎስ ሆስፒታልና የጅማ ዩኒቨርሲቲ ሆስፒታሎች ናቸው። በእነዚህ ሆስፒታሎች ላይ ይህንን የልብ ሕክምና በቋሚነት እንዲሰጥ ለማድረግ ባለሙያዎችን እያሰለጠንን ያለ ነው። በሀገር ውስጥም በውጭም ለሌሎች የጤና ችግሮች በተለይ ወደ ውጭ እንዲጓዙ ህሙማንን ከሚያደርጉት ውስጥ አቅም የሌላቸው ደግሞ እዚህ ተጎድተው የሚኖሩትን ህሙማንን ከመድረስ አኳያ ሌሎችንም ትኩረት ተደርጎ እየተሰራ ያለው በትላልቅ ዩኒቨርሲቲ ሆስፒታሎች ላይ ነው። ምክንያቱም እነዚህ ሆስፒታሎች የሰው ኃይልም አላቸው፣ የገንዘብ አቅምም አላቸው። የተሻለ አገልግሎት ይሰጣሉ ተብሎ የሚታሰበውም እነሱ ስለሆኑ። መልካም ፕሮፌሰር፣ ለሰጡን መረጃ አመሰግናለሁ። እኔም አመሰግናለሁ። ወደ ቀጣዩ ዜና አልፋለሁ። የአዲስ አበባ ከተማ ትራንስፖርት እንቅስቃሴን የተሳለጠ ለማድረግና የሚደርሰውን የትራፊክ አደጋ ለመቀነስ የተለያዩ ተግባራትን እያከናወነ እንደሚገኝ የአዲስ አበባ ከተማ ፖሊስ ኮሚሽን ገለጸ። በተማሪዎች መግቢያና መውጫ ሰዓት የሚደርሰውን የትራፊክ አደጋ ለመከላከል እንዲረዳም 1500 የተማሪ ትራፊክ ፖሊሶች ሲሰጣቸው የነበረውን የንድፈ ሀሳብና የተግባር ስልጠና አጠናቀው ተመርቀዋል። ተመስገን ሽፈራው ዝርዝር አለው። ከአዲስ አበባ ከተማ አስተዳደር 10 ክፍለ ከተሞች የተውጣጡ 1500 የተማሪ ትራፊክ ፖሊሶች በአዲስ አበባ ከተማ መንገድና ትራፊክ አስተዳደር ኤጀንሲና በከተማዋ ፖሊስ ኮሚሽን ለአንድ ወር የተሰጣቸውን ስልጠና አጠናቀው ተመርቀዋል። በስልጠናው የተሳተፉ ተማሪዎች ባገኙ ስልጠና ታግዘው የትምህርት ቤት ጓደኞቻቸውንና ማህበረሰቡን ለማገልገል መዘጋጀታቸውን ተናግረዋል። በጣም አሪፍ ስልጠና ነበር። እኛ በሚገባንና በገላጭ መልኩ ነበረ ስልጠና ሲሰጠን የነበረው። የትራፊክ አደጋ እንትን በጣም ብዙ ሰው እየሞተ ስለሆነ እና ከዛ እንትን የአንዱን ሰው ህይወትን ቢያንስ ለማዳን እኔ ይሄን ትራፊክ ወስጃለሁ። በትምህርት ቤታችን በር ላይ እንትን አደጋ እንዳይደርስ እኔ እዛ ጋር ሆኜ ተማሪዎችን በስነ ስርዓት በዜብራ በማሳለፍ ለመስራት አስቤያለሁ። የተማሪ ትራፊክ ፖሊሶች ወደ ስራ መሰማራታቸው በትምህርት ቤቶች አካባቢ የሚከሰቱ የትራፊክ አደጋዎችን ለመከላከል ቁልፍ ሚና እንደሚኖረው የከተማው የመንገድና ትራፊክ አስተዳደርና ቁጥጥር ኤጀንሲ ገልጿል። ረዳት የተማሪ ትራፊክ አባላት የመንገድ ትራፊክ ፍሰትን በማስተካከል መደበኛ የትራፊክ ፖሊሶችን በማገዝ እግረኞች በተለይም ደግሞ ተማሪዎች ትክክለኛውን የመንገድ እንዲጠቀሙና እንዲሻገሩ በማስተናበር ከፍተኛ እገዛ የሚያደርጉ ናቸው። የአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር መምሪያ ኃላፊ ኮማንደር ግርማ ተሰማ በትራፊክ አደጋ ዙሪያ ተፈላጊውን ለውጥ ለማምጣት ህብረተሰቡን ማሳተፍ ተገቢ መሆኑን የገለጹት በትምህርት ቤት አካባቢ እየደረሰ ያለውን የትራፊክ አደጋ ለመከላከል የትምህርት ቤቶች ማህበረሰብ የራሱ ሚና እንዳለው እሙን ነው። ተማሪዎችን ያሳተፈ የቅድመ አደጋ መከላከል ተግባር ውጤታማ መሆኑን ከዚህ ቀደም በተከናወኑ ተግባራት ማረጋገጥ ተችሏል። ለዚህ ጥሩ ማሳያ የሚሆነው በ2009 ዓ.ም በትምህርት ቤቶች አካባቢ እየደረሱ ያሉ አደጋዎች ከዚህ በፊት ከነበሩት አደጋዎች ጋር ሲነጻጸር በመጠንም ሆነ በአይነቱ የተሻለ ለውጥ እየታየ መሆኑን ማረጋገጥ ተችሏል። በአገሪቱ በትራፊክ አደጋ ምክንያት በርካታ ጉዳቶች ይደርሳሉ። ለአብነትም ባለፈው ዓመት በትራፊክ አደጋ ምክንያት 4479 ዜጎች ህይወታቸውን ሲያጡ ከ14000 በላይ ዜጎች ደግሞ ከባድና ቀላል የአካል ጉዳት ደርሶባቸዋል። በንብረት ላይም በ2009 ዓ.ም ከ1 ቢሊዮን ብር በላይ የሚገመት ንብረት ወድሟል። ይህንን ጉዳት ለመቀነስና ለመቆጣጠርም በርካታ ስራዎች እየተሰሩ እንደሚገኝና የተማሪ ትራፊክ ፖሊሶቹም በዚህ ስራ ላይ አጋዥ እንደሚሆኑ ተገልጿል። ከዚሁ ዜና ጋር በተያያዘ በአዲስ አበባ እየደረሰ ስላለው የትራፊክ አደጋና መንስኤው ተጨማሪ መረጃ ሊያደርሰን ባልደረባችን አባይ ነጥላውን ስቱዲዮ ነው የሚገኘው። እንደምናመሸ መቀጠል ትችላለ አባይ። አመሰግናለሁ። የአዲስ አበባ ፖሊስ ኮሚሽን የትራፊክ መምሪያ ያደረሰን መረጃ እንደሚያሳየው በ2009 በጀት ዓመት የመጀመሪያ ሩብ ዓመት ሐምሌ፣ ነሐሴና መስከረም ላይ ማለት ነው በሞት ደረጃ 120 የትራፊክ አደጋ የደረሰ ሲሆን የ2010 የመጀመሪያ ሩብ ዓመት ደግሞ 115 የሞት አደጋዎችን ነው እንግዲህ በአዲስ አበባ ከተማ የተስተናገደው። ይህም ከአለፈው ዓመት ጋር ሲነጻጸር የአምስት ቅናሽ ያለው መሆኑን ያሳያል ማለት ነው። በሌላ በኩል ደግሞ የከባድ አካል ጉዳት ስንመለከት
511 የነበረው የከባድ አካል ጉዳት ማለት ነው በ2010 ዓመተ ምህረት 507 ሆኗል ማለት ነው። ይህም ደግሞ የአራት ብልጫ እንዳለው የሚያሳይ ነው ካምናው ማለት ነው። በተመሳሳይም የቀላል አካል ጉዳትን ስንመለከት 326 የነበረው የቀላል አካል ጉዳት 496 በመሆን የ170 ጭማሪ ያሳየ ሲሆን በንብረት ላይ ደረሰ ጉዳት ስንመለከት ደግሞ 5724 ከነበረበት 6329 በመሆን የ605 ጭማሪ በ2010 በጀት ዓመት አሳይቷል ማለት ነው። በአጠቃላይ የደረሰውን የትራፊክ አደጋ ስንመለከት ደግሞ 6681 የነበረው የመጀመሪያው ሩብ ዓመት የ2009 በጀት ዓመት በ2010 የመጀመሪያ ሩብ ዓመት 7447 በመሆን የ766 ተጨማሪ አደጋዎች በዚህ ዓመት መከሰታቸውን ነው የሚያሳየው። ይህ በአጠቃላይ እንግዲህ የትራፊክ አደጋ በዚህ ሰዓትም ከገዳይ ከሚባሉ በሽታዎችም በላይ ከፍተኛ ትኩረት የሚሻ መሆኑን የሚያሳይ አሃዝ ነው ማለት ነው። መንስኤዎቹን ስንመለከት ደግሞ በአጠቃላይ የመሰረተ ልማትና ተሽከርካሪ አለመመጣጠን፣ የአሽከርካሪዎች ብቃት ማነስ፣ ጠጥቶ ማሽከርከር፣ ከፍጥነት ወሰን በላይ ማሽከርከር የሚሉት በቀጥታ ከአሽከርካሪ ጋር የሚያያዙ ችግሮችና ከእግረኛ ጥንቃቄ ጉድለት የሚከሰቱ እንዲሁም ደግሞ የእግረኛ ማቋረጫ መንገዶችና መሰል የእግረኛ መንገዶች በአብዛኛው የሌሉባት ከተማ በመሆኑ አዲስ አበባ ማለት ነው ከፍተኛ የሆኑ ጉዳቶች እየደረሱ መሆናቸውና ዋና ዋና መንስኤዎችም እነዚህ መሆናቸው ነው እንግዲህ የአዲስ አበባ ከተማ ፖሊስ ኮሚሽን የትራፊክ መምሪያ ያደረሰን መረጃ የሚያሳየው። መፍትሄውም ደግሞ እነዚህን ችግሮችና መንስኤዎች መሰረት ያደረገ መሆን መቻል አለበት። ይህም ሲባል እንግዲህ በአሽከርካሪዎችና በእግረኞች ላይ ከፍተኛ የሆነ የስነ ምግባርና የባህሪ ስራዎች መሰራት እንዳለባቸው፣ የአስተሳሰብ ስራዎች መሰራት እንዳለባቸው ችግሮቹ የሚያሳዩ ነው የሚሆነው። በአጠቃላይ አልጋነሽ፣ መረጃዎቹ እነዚህ ነበሩ። አመሰግናለሁ። እኔም አመሰግናለሁ። ወደ ቀጣዩ ዜና አልፋለሁ። የኤችአይቪ ኤድስ ስርጭትን ለመቆጣጠር አሁንም መዘናጋት እንደማይገባ የጎንደር ከተማ ነዋሪዎች ገለጹ። በከተማዋ የኤችአይቪ ኤድስ ስርጭት 2.8% እንደሚገመት የከተማዋ ጤና መምሪያ መረጃ ያሳያል። መምሪያው የዓለም የጸረ ኤችአይቪ ኤድስ ቀን ምክንያት በማድረግ ከከተማ ህብረተሰብ ወኪሎች ጋርም ውይይት አካሂዷል። ነዋሪዎቹ ቫይረሱ በመዘናጋት ጉዳት እንዳያደርስ ሙሉ ለሙሉ ለመቆጣጠር ሚናቸውን እንደሚወጡም ተናግረዋል። ይሄ ከሌ ድርሻ ነው፣ ይሄ አብኮ ድርሻ ነው፣ ይሄ ጤና ጥበቃ ድርሻ ነው ማለት የለብንም። ሁላችን እያንዳንዳችን ህብረተሰቡ የሁላችን ኃላፊነት እስከሆነ ድረስ እህት ወንድሞቻችን መክረን ዘክረን መቀየር መለወጥ ግንዛቤው እንዲኖራቸው ማድረግ አለብን። አብዛኞቻችን ወጣቶች ቢያንስ እንኳን ብዙ ጊዜ የቆየንባቸውን አጋጣሚዎች ወይም ዝም ብለናቸው ያለፍናቸው ጊዜ ምን ያህል ዋጋ እያስከፈሉ እንደሆነ አሁን ላይ የተረዳውበት አጋጣሚ ላይ አለ። አሁን ለወጣቱ ትልቅ ቢያንስ ትኩረት አድርጎ እንዲቀሳቀስ የምፈልገው አብዛኛውን ጊዜ ወጣቱ ላይ ራሱን በማወቅ ከተለያዩ ነገሮች ራሱን ጠብቆ ያለውን የአስተሳሰብ ግንዛቤ እንዲቀይር ቢያደርግ በጣም ደስ ይለኛል። በተለይ ለህጻናቶች ህይወት ለማትረፍ ወላጅ እንዳያጡ ለማድረግ ብዙ ትኩረት ብናደርግ ደስ ይለኛል። የጎንደር ከተማ ጤና መምሪያ ምክትል ኃላፊ አቶ ተስፋዬ አደም የኤችአይቪ ኤድስ ስርጭትን በከተማዋ ለመግታት በተለይ ትምህርት ቤቶችን መሰረት ያደረገ የመከላከል ተግባር ትኩረት ተሰጥቶት እንደሚሰራ ተናግረዋል። የስርጭት መጠኑ የሚታየው በከፍተኛ ሁኔታ እዚህ አካባቢ ነው እና እዚህ ላይ ትኩረት አድርጎ ለመስራት የሁሉም የማህበረሰብ ክፍል ግንዛቤ ኑሮት አሁን ያለውን አሳሳቢ ሁኔታ ተረድቶ በጋራ መስራት አስፈላጊ ስለሆነ ነው በዚህ ሁኔታ የተገናኘ ነው እና በከተማችንም የሚታየው እውነታ ይሄ ነው። በደቡብ ሱዳን ተደራዳሪ ኃይሎች መካከል በአዲስ አበባ የተፈረመው የተኩስ ማቆም የዜጎች ጥበቃና የሰብአዊ ድጋፍ አቅርቦት ስምምነት መጣሱ እንዳሳሰበው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አስታወቀ። ስምምነቱ በተፈረመ በቀናት ውስጥ መጣሱ በኢጋድ የሚኒስትሮች ምክር ቤት፣ በአፍሪካ ህብረት ኮሚሽን፣ በመንግስታቱ ድርጅትና በሌሎች ባለድርሻ አካላት የተደረገውን ጥረት የሚንድ መሆኑን የኢጋድ የሚኒስትሮች ምክር ቤት ሊቀመንበር ዶክተር ወርቅነህ ገበየሁ ገልጿል። በ28ኛው የኢጋድ መሪዎች ጉባኤ ላይ የተላለፈውን የውሳኔ ሀሳብ መሰረት አድርጎም ምክር ቤቱ ስምምነቱን የጣሱትን ኃይሎች ተጠያቂ እንደሚያደርግ ዶክተር ወርቅነህ መናገራቸውን የውጭ ጉዳይ ሚኒስቴር የላከልን መግለጫ ያመለክታል። ሶማሊያ ከ25 ዓመታት በኋላ የአየር ክልሏን በራሷ መቆጣጠርና ማስተዳደር ጀመረች። የአገሪቱ ፕሬዚደንት መሐሙድ አብዱላሂ አዲሱን የአየር ክልል መቆጣጠሪያ ቢሮ መርቀዋል። ለሲጂቲኤን ዘገባ አማረ ተመስገን።
ላለፉት 210 አመታት የሶማሊያ ያየር ክልል የቁጥጥር ስራ ሲተዳደር የነበረው ባለም አቀፉ የሲቪል አቪዬሽን ድርጅት ሲሆን አሁን ላይ ከሀገሪቱ መረጋጋት ጋር ተያይዞ ግን ድርጅቱ ያየር ክልል የማስተዳደር ስራውን ለሶማሊያ መንግስት ሙሉ በሙሉ አስረክቧል። የሶማሊያ መንግስትም አዲስ ያየር ክልል መቆጣጠሪያ ቢሮ በሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ ውስጥ ከፍቷል። የሀገሪቱ ፕሬዝዳንት መሐመድ አብዱላሂ ፈርማጆ እለቱ ለሶማሊያውያን የነጻነት ጅማሮ ነው ብለውታል። ከዚህ በኋላም ሶማሊያ የራሷን ያየር ክልል ትቆጣጠራለች ታስተዳድራለችም ብለዋል ፕሬዝዳንቱ መሐመድ አብዱላሂ ፈርማጆ። ይህ የነጻነት ጅማሮ ነው። በቀጣይ ደግሞ ጠንክረን በመስራት የባህር ክልላችንንም ሙሉ በሙሉ እንቆጣጠራለን። የድንበር አካባቢዎችንም በተመሳሳይ ከባህር ጋር በተያያዘ ሙሉ ቁጥጥር ሲኖረን የአሳ ምርቱ ለሶማሊያውያን ብቻ ገቢ ይሆናል። ወደ ባህር የሚደፋ ግዙፍ ዝቃጭም መፍትሄ ያገኛል። በሶማሊያ ያየር ክልል ውስጥ በቀን እስከ 200 የሚደርስ በረራ ይስተናገዳል። ይህ የበረካታ በረራ ገቢን በማሳደግ የሀገሪቱ ምጣኔ ሀብት ለማሻሻል እንደሚረዳም ነው የሀገሪቱ የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር የሱፍ አብዲ ተናገሩት። ይህ ባለስልጣን ለሶማሊያውያን ትልቅ አስተዋጽኦ ያበረክታል። እውነትም ዘርፉ የሀገሪቱን ምጣኔ ሀብት በማሳደግ በኩል አቅም አለው። በዚህ ዓመት እስከ 50 ሚሊዮን ዶላር ለመሰብሰብ አቅደናል። የተባበሩት መንግስታት ድርጅት ያሳለፈው ውሳኔም ለምስራቅ አፍሪካ ጸጥታ መሻሻል አንደኛው ማሳያ መሆኑን ዳይሬክተሩ ገልጿል። የደቡብ አፍሪካው ፕሬዚዳንት ጃኮብ ዙማ ወጣቱ ከአልኮልና ሌሎች አደንዛዥ እጾች ተጠቂነት ራሱን በመጠበቅ ለሀገሪቱ እድገት አስተዋጽኦን ከፍ ሊያደርግ እንደሚገባ ተናገሩ። ፕሬዚደንቱ ባቋቋሙት ፋውንዴሽን በሚደገፍ የስፖርታዊ ውድድር ተሳታፊዎች ዝግጅት ላይ እንደገለጹት በአሁኑ ወቅት በሀገሪቱ የአልኮል መጠጥና የሱስ ተገዢ ወጣቶች እየተበራከቱ መጥተዋል። ይህንን ለመቀነስ መንግስት እየሰራ መሆኑን ፕሬዚደንት ጃኮብ ዙማ ገልጸው ወጣቱም ራሱን ከደባል ሱሶች ሊያርቅ እንደሚገባ አስገንዝቧል ሲል የዘገበው ሲጂቲኤን ነው።